ጤና ይስጥልኝ እንዴት ከረማችሁ አሁን ደግሞ ፈተና እንዴት መስራት እንችላለን የምለውን አብረን እናያለን ወደ ቦናንዛ ዊዝ ደግሞ እንደና መጣችሁ በአማርኛና በኦሮምኛ እንዲሁም በእንግሊዘኛ የሚቀርብላችሁ አካዳሚክ ነክ ነገሮች እንደከተለ ነው ስለዚህ ሁላችሁም ከዚህ ተጠቃሚ እንድትሆኑ ሌሎችንም ተጠቃሚ እንዲሆኑ ሼር ሰብስክራይብ እንድታደርጉ በትትና ጠይቃችኋለሁ ፈተና እንዴት እንሰራለን ብዙ ሰዎች በጣም አጥንቶ ተዘጋጅቶ ወደ ትብርት ወደ ፈተና ክፍል ይገባሉ ከዛ በኋላ ግን ፈተና እንዴት እንደምሰራ ስለማያውቁ ሲሸወዱ ወይ ደግሞ ሲጎዱ እናያለን ስለዚህ ያንዳንዱ ነገር የራሱ ቴክኒክ አለው ስለዚህ አንደኛው ቴክኒክ ምንድነው ፈተና ሳትጀምር ሁሉንም መመሪያዎችን አንብበው በነገራችን ላይ አንዳንድ ተማሪዎች ዘሎ ወደ ጥያቄ መስራት ይገባሉ ይሄ ደግሞ እጅግ በጣም ይጎዳቸዋል መመሪያው ሌላ ልል ስለሚችል ማለት ነው ሁለተኛው ቀላል ቀላል ጥያቄዎችን ቀድመህ ስራ ብዙ ጊዜ ከባድ ከባድ ጥያቄዎች ላይ ጊዜያችን ካጠፋን በኋላ ጊዜው አለቀ ይላል ፈታኙ ይሄ ደግሞ ወደ ኋላ ተመልሰን እንኳን ወይም ወደ ፊት ሄደን እንኳን ቀላል የሆኑት በቀላሉ ማግኘት የምንችለው እንዳንሰራ ያደርጋል ሶስተኛ ጥያቄዎቹን ቀድመህ በጭንቅላት ውስጥ ስራ ይውላችሁ ፈተና ሰንሰራ ሁሉ ጊዜ ስቴም የሚባል አለ ጥያቄ ያ ጥያቄ በውስጣችን የሚጭሮ ምላሽ አለ ያንን ነገር ሁሉ ጊዜ ቀድመን ማሰብ አለብን ምርጫውን ሳታነቦ በአምሮ ውስጥ የሚመጣልህን ጻፎ መጀመሪያ ማለት ነው ካልሆነ ምርጫውን ወደ ምርጫው ስትገባ ያምታታል እንደዚህ የምታደርግ ከሆነ የሚመጣልህ ቀድመን መልስ ሊሆን ይችላል ብለህ የምታስበው ነገር ወረቀት ላይ ከጻፍኩ ግን ምርጫዎቹ እንዳያምታቱ ያደርጋል ይሄ ደግሞ ምን ይሰጣል ለላንተ መልስ ኮንፊደንስ ይሰጣል መልስን በኮንፊደንስ እንድትመልስና ለሚቀጥለው ጥያቄ የራስ መተማመን እንዲጨምር ያደርጋል ማለት ነው ስለዚህ ለጥያቄዎቹ መልስ ሊሆኑ የሚችሉትን ከጻፍናቸው በኋላ ወደ ምርጫዎቹ እንገባለን ከጻፍነው ጋር የሚመሳሰል ወይም የሚቀርበውን እንመርጣለን ያ ማለት ቀድመን ጭንቅላታችን ውስጥ የቀረጽነው ትክክለኛ መልስ ሊሆን ስለሚችል ብዙ ጊዜ አይፈጀንም ማለት ነው ሶ አራተኛው ሁሉ ጊዜ ሁሉንም ምርጫዎች ሳታነብ መልስ አትምረጥ አንደኛ ኤ ቢ እነት ሊሆን ይችላል ወይ ደሞ ትክክል ሊሆን ይችላል ያ ትክክል ነው በለ ዘለ ኤ ጽፈ ወደሚቀጥለው ጥያቄ ማለፍ አለብን ሁሉንም ማንበብ መቻል አለብን ሁሉም አማራጮች ከተነበቡ በኋላ ነው መልስ መሰጠት ያለበት ምክንያቱም ሌላ አማራጭ መልስ ሊሆን የሚችል ስለሚኖር መጀመሪያ ላይ ያነበብከውን ጥያቄን መጀመሪያ ላይ ያነበብከውን ምርጫ ትክክል ነው ብለ ማስቀመጥ የለብህም ማለት ነው ወይም የለብሽም ማለት ነው ስለዚህ ሁሉንም አማራጮች ሁሉንም መልሶች ከኤ እስከ ኢ ከሆነ ኤ ምንድነው ቢ ምንድነው ሲ ምንድነው ዲ ምንድነው ኤ ምንድነው የሚለውን ሳናነብ መጀመሪያ ላይ ይመጣልን ትክክለኛ መልስ ለሆነ ብቻ መጻፍ የለብንም ምክንያቱም ሌላ መልስ ልኖር ስለሚችል ማለት ነው ሌላ መልስ ካለ ደግሞ መጀመሪያ ላይ የጻፍነው ብቻ መልስ ሊሆን አይችልም ማለት ኤ እንደ ቢ የሚልኖር ይችላል all except c all except d የሚልኖር ይችላል ስለዚህ ሁሉንም አማራጮች ሳናነብ ወደ መልስ መስጠት መሄድ ለእንደዚህ አይነት ቺቲንግ ያጋለጠናል ማለት ነው ስለዚህ ሁሉንም አማራጮች ማንበብ አንደኛው የፈተና የመስራት በውጤታማነት የመስራት ስትራቴጂ መሆኑን መረዳት አለብን ሌላውና አምስተኛው የማስወገድ ሂደትን መከተል አለብን የማስወገድ ሂደትን that's use the process of elimination ይሄ ማለት ምን ማለት ነው አንደኛው ምርጫ ትክክል አለመሆኑን ካወቅን ወዲያው ሰርዘን ማለፍ አለብን ቢ ትክክል ከሆነ እንዘላለን ሲ ካልሆነ እንሰርዛለን እንደዚህ ያደርገን በመነድበት ሰዓት ላይ ትክክለኛ ምርጫ ወይም መልስ የማግኘት እድላችን ከፍ ያለ ይሄዳል ማለት ነው ሁለት ወይም አንድ ወይም ሶስት መልስ ሊሆኑ የማይችሉትን ከሰረዘን ምንድነው የምናገኘው ማለት ነው አንድ ወይም ሁለት መልስ ሊሆን የሚችለውን የማግኘት እድላችንን ከፍ በማድረግ እናገኛለን ማለት ነው ስለዚህ የመሰረዝ ሂደትን elimination process መከተል ይኖርብናል ማለት ነው አንዳንድ የምርጫ መልሶችን እንዴት መገመት እንችላለን የሚለውን አብረን እናያለን ማለት ነው አንዳንድ ጥያቄዎች በግምት ሊመለሱ የሚችሉ እንደሆኑ የታወቀ ነው መገመት መቻልም ችሎታ ነው በነገራችን ላይና እሱም ያንዱ የችሎታ አካላችን ስለሆነ የማሰብ የኢንተሊጀንስ ብቃት ስለሆነ እንደንትን አይታወቀ እንደመጥፎ ነገር የሚታይ ነገር አይደለም ምክንያቱም ከዜሮ ተነስተን አንገምትም የሚኖርን ሐሳብ አለ ስለዚህ አንድ ስድስተኛው all of the above የሚል መላሽ ሲኖር እንዴት አድርገን ይሄንን በግምት መመለስ እንችላለን ይሄን እንዴት ነው መመለስ የምንችለው ሁሉ ማማራጮች መልስ መሆናቸውን ማወቅ ያስፈልጋል አንደኛው ስትራቴጂ ይሄ ነው ሁሉ መልስ all of the above የሚል ካለ ከታች ሁለቱ ወይም
አን ሁለት በተለይ ሁለትና ከዛ በላይ ትክክል መሆኑን ካወቅን ሌላው ምን ሊሆን ይችላል? ኦል ኦፍ ዛ አባፍ ካለ ሌላውን የምንጠረጥረው መልስ ሊሆን ይችላል አይሆንም የሚለውን የምንጠረጥረው ከነሱ ጋር ከሁለቱ ጋር ተደምሮ ምን ሆነል ማለት ነው መልስ ሊሆን ይችላል። ስለዚህ ለምሳሌ በዚህ ጥያቄ ኤ ትክክል ነው ቢ አናቅም ሲ ትክክል ነው ዲ አናቅም ኢ ኦል ኦፍ ዛ አባፍ ደሞ ይመለሃል። ስለዚህ መልሱ በዚህ መልኩ ስንገምተው መልሱ ሊሆን የሚችለው all of the above ነው። ስለዚህ በዚህ ጉዳይ እንመጠቀም የምንችለው አንድ የመገመት እድላችንና በቃታችን ተጠቅመን ይሄን ምላሽ መስጠት እንችላለን። በተለይ በተለይ ኤና ሲ ትክክለኛ መልስ መሆናቸውን ካወቅን ማለት ነው። ቢና ዲ ትክክለኛ መልስ መሆናቸውን ካላወቅን ግን ሌላ አማራጭ ሜዲያ ያስፈልጋል። ሰባተኛ ሁሉንም ጥያቄዎች ለመመለስ ሞክር። try all the questions answer all the questions ሳይመለሱ የሚቀሩ ጥያቄዎች በፍጹም መኖር የለባቸውም። ለምሳሌ ምርጫ ላይ ይሄን አላቅም ብለን እንዘላለን ብዙ ጊዜ 1 2 3 4 ጥያቄ ዘለን አንዳንዴ በኋላ ተመልሰን እንሰራለን እንላለን አላገኝም ብለን እንዘላለን። ስለዚህ ምንም ጥያቄ ሳይሰራ ለመቅረቱን ማረጋጋት ያስፈልጋል ማለት ለምን አንደኛ ምርጫ ውስጥ የማግኘት እድላችን አለ። አንዱን ብንሞክር በተለይ የሚቀርቡን ብንሞክር 25% የማግኘት እድል አለ። ስለዚህ ግዴታ አንዳንድ ነገሮችን ኢቨን ሌሎች ጥያቄዎችን ራሱ እስከ መጨረሻ ማወቅ ላይ ያስፈልግ ይችላል። ሁሉንም መሞከር ያስፈልጋል። ባዶ ከመመለስ መሞከር 25% የማግኘት እድል ይሰጠናል። በተለይ ምርጫ ከሆነ ማለት ነው። or 20% እስከ ኢ ከሆነ። ስለዚህ ምንም አይነት ጥያቄ ሳይመለስ መቅረቱን መጨረሻ ላይ ስማችንን ጽፈን አይዲያችንን ቼክ አድርገን ከጨረሰን በኋላ እነዛን ደግሞ ማየት ይኖርብናል ማለት ነው። ያልተመለሰ ጥያቄ ካለ ያልተጻፈ ጥያቄ ካለ ማለት ነው። ሶ አሁንም ሌላው ይቅርታ ሌላው አንድ ማሰብ ያለብን ያ የመለስነው ጥያቄ ላይ እርግጠኛ ካልሆነ በግምት የመለሰን ከሆነ ግን የመጀመሪያ ግምታችንን መቀየር አለብን። ሁሉ ጊዜ አንድ ነገር በግምት መልሰን በኋላ ላይ እንንጠራጠርና እንንቀይር ከሆነ የመጀመሪያ ግምታችንን መቀየር አለብን። ምክንያቱም ሳይንስና የስነ ልቦና ሳይንስ እንዳረጋገጠው ብዙ ጊዜ በግምት እየሰራነው ጥያቄ መጀመሪያ ላይ ልክ ጥያቄውን ስናነብ የግምትነው መልስ ነው ጥያቄ ትክክል ሊሆን የሚችለው። በኋላ ተጠራጥረን ግራ ቀኙን አይተን ይሄ ነው አይደለም ብለን ስንቀይር ምን እናገኛለን እናጣለን። ከዛ ፈተናው ሲመለስ መጀመሪያ ላይ የግምትነው ነው። ይሄ በእርግጠኝነት ያላጋጠመው ተማሪ አለ ብዬ አላስብም። እና ወይኔ ባልቀየርኩ ኖሮ እንላለን ይሄ ኦልሞስት የተረጋገጠ የጥናትና ምርምር ውጤት በመሆኑ መጀመሪያ ላይ የጻፍነውን ምላሽ መቀየር የለብንም በኋላ ላይ ተጠራጥረን ማለት ነው። እርግጠኛ እስካልሆነ ድረስ ነው። አሁን ቢሪ ማይንድ እያልኩ ያለሁት በኋላ ተመለሳችሁ ስታነቡ አሃ ይሄ ነው እንዴ የሚያስብል ካልሆነ ነው። አሁንም የምትጠራጥረው ከሆነ አቦ ይሄ አይደለም በቃ ይሄ ሊሆን ይችላል ብለን መሰረስ በፍጹም የለብንም። ስለዚህ የመጀመሪያ የሰጠነውን ግምታችንን መቀየር የለብንም። ይሄው ሰባተኛ ወይም ስምንተኛ የፈተና የመስራት ስትራቴጂ ሊሆን ይችላል። አንዳንድ ጊዜ በዚህ ምክንያት መድፈን ያለባቸው ተማሪዎች መጀመሪያ ላይ ጻፉትን በጥርጣሬ ጻፉትን ጽፎ ሰርዞ የሚያጡ ሰዎች አሉ። ምክንያቱም የኛ ብሬን የኛ አምሮ መጀመሪያ ላይ ጻፎን ትክክል አርጎ የማሰብቃ ስላለ ማለት ነው። ስለዚህ አመሰግናለሁ እስካሁን ከኔ ጋር ስለቆያችሁ። አሁንም ሌሎች አላወቁ ተማሪዎች ካሉ እንድታሳውቃቸው ላለው ሌሎች ፈተናዎች እንዴት እንሰራለን ሰው ሲያጥናው ተማሪ ማጥናት እንዴት ነው የማጥናት ክህሎቶች እንዴት መሆን አለባቸው በውጤታማነት አንድ ነገር አጥንተን መረዳት እንዴት ነው የምንችለው የምለውን የትምህርት ነክ ነገሮችን ማየታችን እንቀጥላለን። ሼር ሰብስክራይብ ኮሜንት ጊቭ ዩር ኦነስት አይዲያ በጣም ካልባችሁ የሆነውን ኮሜንት እንድሰጡና ማሻሻል ያለብን ነገር ካለ እንድትነግሩን አሳስባችኋለሁ። አመሰግናችኋለሁ መልካም ጊዜ ይሁናችሁ።